طيب بسم الله الرحمن الرحيم الحمد لله رب العالمين وصلى الله على سيدنا محمد وعلى آله وصحبه أجمعين إن شاء الله تعالى يزاري تمرتاجن اللغة العربية نحو بتملكت الدرس الأول زارين جمرالن الزلين دم التاياتشوه بارك الله فيكم الدرس الأول الكلام المفيد الدرس الأول يمجمّر أو درس يمجمّر تمرتاجن كلام المفيد كلام مالت نققرنو أنفت نقرنو مفيد تكم يميسات وينم ملو يونا أنفت نقر انديت اندم يسرى وينم من أينت نققروش وينم كلاموش ناتشو مفيد يميبالوتن يمن ماربتنو كدم اندك الراجوت الزلاي سن الملكات اندم التاياتشو السلام عليكم ورحمة الله سيبال هي من دنو عند كلامنا من آية كلامنا كلام المفيد مولو يهون الناتك أن يميسات كلام مهونو ماوك اللب عند سو السلام عليكم ورحمة الله يمبمي لبات جيزي يمي كتلو سو قدم ستانا بود وعليكم السلام ورحمة الله وبركاته على هنن يالبات يولدتين يا سو هنن يالبات مكنات من دنو ይህ የመጀመሪያውን አነፍተ ነገር ምን እንደሆነ ስላወቀና ስለተረዳ ወአለይኩም ሰላም አለ كيف حالك سيل بخير والحمد لله بملبت جزي كيف حالك مندنو كلام المفيد وكذلك بخير والحمد لله سيل هينن يتيقو طياقيو ملسون هينن بخير والحمد لله سيل كلام المفيد هونو ناغنيا لماث نو ስለዚህ በዚህ አይነት ሁኔታ كلام المفيد من اندهونا ملو انفتا نگرنا عند سو لنناگر يميچل وينم ملس مملس يميچل بات النزي ابزانيو چو من دننا چو ازي چيگا ملس نا چو عرلو من دي ازي چيگا سمن دننو تياك اينو السلام عليكم ورحمة الله وبركاته وعليكم السلام سلزي تياك اينا ملس عند سو متأيك يميچلونا عند سو لملس اللي تيميچلو من دون ما عرفنا ملو عرفت نغر وينم كلام المفيد اسكونه درس بيتشا جلسنو جلسكونه ولا ميكتلو نيدا لما عرفنا طيب ولا ميكتلو بمن يدبت غزي بارك الله فيكم من ناغنيا لما عرفنا زيچيغا مناقشه والاستنتاج كتاب لا اندمتايوت مناقشه والاستنتاج مناقشه معنات تياقينا ملس اهون كتمارنو وينم كانبمنو تياقيوچنا والاستنتاج استنتاج معنات يمناغنيو طقم مندنو اهون كتمارنو معناتنو من الى لزچيغا تياقي يالا سين معنات بوزو بوتا ستاغنيوت سؤال معناتنو تياقي اند معناتنو ماذا استخدم طرف الحوار عندما تحدث عبر الهاتف ماذا استخدم من دنو يتتقموت استخدم معنات من دنو يتتقموت طرفان ሁለቱ ጎኖች ማለትም ሁለት ሰው አንዱ በጫፍ ወይንም አንዱ በጎን ወይንም አንደኛው በሌላ ጎን እንደማለት ነው ተናጋሪዎች ስንት ነበርን አሁን የተናገሩት ስንት ነበሩ ሁለት ነበሩ ስለዚህ طرفان ማለት ሁለቱ በኩል ህዋር ንግግር ያደረጉት عندما تحدث بتنغاغروبت غزي عبر الهاتف بسلك انغان غدي بسكايبي نو يتنغاغراچوت ازيچي غا سكايبي نلو علم معناتنو عبر الهاتف بسلك يتنغاغروت مندنو يتتقموت السلام عليكم ورحمه الله بميلوبت غزي ولتهنياو دمو وعليكم السلام سيل مندنو يتتقموت كلام مندنو يتتقموت كلام نغغرنو ስለዚህ እዚች ጋር ምንድነው ማለት ነው ንግግር በአማርኛ ንግግር ማለት እንችላለን ስለዚህ የተጠቀሙት ምንድነው ንግግር ወይንም አነፍተ ነገር ነው ስለዚህ ከላም ምንድነው ማለት ነው አንድ ሰው ለመነጋገር የምንጠቀምበት ሐረግ ወይንም አነፍተ ነገር ከላም ተብሎ ይታወቃል መርሳት የለብንም ከላም ማለት ንግግር ወይንም ሙሉ አነፍተ ነገር ንግግር ወይንም ሙሉ አነፍተ ነገር ሆኖ እናገኛለን የሚከተለው ጥያቄ እዚች ጋር ያለው هل عبر الكلام
عما في نفس كل منهما هل ጥያቄ ነው ማለት ነው عبر عبر ማለት መግለጽ ግልጽ ማውጣት ሐሳብን ግልጽ ማድረግ ማለት ነው هل عبر الكلام الناس يتنغغروت نغغر وينم كلام ገለጸላቸው ወይ عما في نفسي በነፍስያቸው ውስጥ ወይም በልባቸው የተቀመጠው ነገር ኩሊን منهما ሁለቱም ማለት ነው ጠያቂና መልሶ የሚመልሰው ወይም ጠያቂና መላሹ በልባቸው ያሰቡት ነገር ግቡን መታላቸው ወይ ለምሳሌ እህታችን አሰላሙ አለይኩም ወራህመቱላህ ስትል መላሽው ጠያቂው ስለተረዳ ወአለይኩም ሰላም ወራህመቱላህ አለ وكيف حالك በሚልበት ጊዜ ያ ጠያቂ ምንድነው በልቡ ያለው ما هو في نفسه التحيات سلام لمالتنا ሁኔታውን ለመጠየቅ ነበር ምንድነው የተጠቀመው كيف حالك የሚለው ነገር ተጠቀመ የሚቀጥለው ደግሞ ሲመልስለት بخير ብሎ ሲመልስለት ምንድነው የተጠቀመው كلام ነው የተጠቀመው ስለዚህ هل عبر الكلام اما في نفس كل منهما ሁለቱም ጋር ያለው በልባቸው ያሰቡት ነገር ገለጸላቸው ወይ ወይንስ ተወጡ ወይ የሚለው ነገር እና ያለ አው የፈለጉትን ነገር ገለጸላቸው ምኑ ከላም ስለዚህ መልሱ ምን ይሆናል ማለት ነው ነአም ይሆናል አው ከላሙ ንግግሩ የፈለጉትን ነገር አገኙ طيب ሶስተኛው አድክሩ مواقف الاخرى وعبر فيها بالكلام اما في نفسي سواء في البيت ام في السوق ስለዚህ በዛይት ሁኔታ ምን እናደርጋለን ማለት ነው አድክሩ مواقف اخرى ሌላ አጋጣሚ مواقف ማለት አጋጣሚ ማለት ነው ልክ አሁን በስልክ ወይንም በስካይፕ السلام عليكم እንተባባል ነው وعليكم السلام ብለን አፊያውና ሌላው ነገር እንደጠየቅነው ሁሉ ወአብሩ فيها بالكلام ወአብሩ ማለት ግልጽ አደርጋለሁ አሁን በተነጋገርኩበት ሁኔታ ሁሉ ወአብሩ فيها ግልጽ አደርጋለሁ بالكلام በንግግር ነው ማለት ነው ገባችሁ በንግግር ነው ምን እናደርጋው በውሳችን ያለው ነገር ግልጽ እናደርጋውና ምን እናጋገረው اما في نفسي بلبي وسط يالو لمثالي سواء في البيت بيت وسط بهونم ام في السوق وينم سوق وينم مدبر وينم غبايا يالو لمغزات وينم يتلايو نغروچن لمادرج يمتتقمو مندنا كلام نغغر نمنتتقمو انفته نغر نمنتتقمو سلازي يانن انفته نغر سلمنتتقم انفته نغر من اندهونه ماوقنا ملمامد አለብን ማለት ነው استنتاج استنتاج معنات وطيتو يا الدرس الاول وطيتو مندنو نعبر عما في نفوسنا بالكلام نعبر معنات جلس نادرغالن عما في نفوسنا بلباچن وس يالون بالكلام بنغغر بنغغر من نادرغالن بوسطاچن يالو نغر جلس نادرغال وينم ፍላጎታችን እንናገራለን ማለት ነው ለምሳሌ እዚች ጋር እንመልከት ይሄንን ስዕል ስንመለከት የተምር ዛፍ ወይንም የዘንባባ ዛፍ ነው ወይም የተምር ዛፍ ምን እንላለን ይሄንን ስናይ ፎቶን በማየት መናገር ስንፈልግ አንነክለቱ ሙስሚራቱን አንነክለቱ ሙስሚራቱን ይሄ የተምር ዛፍ ምን ሆነ ሙስሚራቱን የደረሰ ነው ወይንም ፍሬው በስሏል ብለን እንገልጻለን በዛ መጣን ደሞ ልጁን በመንመለከትበት ጊዜ ምን ብለን ነው መንገልጸው የዱዑል ወለዱ ረበሁ የዱዑ ወለዱ ረበሁ ብለን ምን እንደያደረገ እንደሆነ በዚያ አይነት ሁኔታ እንገልጻለን ከዛ በኋላ እዚህ ጋር ፎቶን سنመለከት እናትና አባት ቁጭ ብለው ልጆች ቁጭ ብለው ጠረጴዛ ማህል ዙሪያ ቁጭ ሲሉ ይሄንን ፎቶ ደሞ ምንድነው መንገልጸው ለምሳሌ ጻፉልኝ ኢንሻአላሁ ተዓላ ይሄንን ፎቶ ስትጽፉ ስትመለከቱ ምንድነው ብለን ነው መንገልጸው
አረበኛ ፊደል ያላችሁ አረበኛ ፊደል ጻፉ፣ አረበኛ ፊደል የሌላችሁ ደግሞ በእንግሊዘኛ ፊደል ተጠቅማችሁ እስኪ በአረበኛ ጻፉልኝ። طيب مناقشه والاستنتاج منذ نو اقرا الكلام المدون تحت الصوره الاولى والثاني من على اقرا انبالو الكلام المدون ايتشين كلام لا معناته ايتشين نغغر النخله المثمره يدعو الولد اهون ينببن معناته انببنال هل عبر الكلام اما تشمل عليه الصوره هل عبر الكلام اني كلاموش النخله المثمره يدعو الولد ربه يميلو كيفوتون مننتن قلس اوطالن وي او نعم لجون ايتن من يادرغه نو يدعو الولد ربه لجو الله سبحانه وتعالى يلمنا نو يا تمر زاف دمو بسلوال بلنا ثالثا دمو ما الكلام الذي استطيع التعبير به اما اراه في صوره الثالثه ما الكلام የትኛው ከላም ብትጠቀም ነው የትኛው አረፍተ ነገር ብትጠቀም ነው الذي استطيع ان يمثله تعبيرا قلص ማድረግ ወይንም በውስጥ ያለው ነገር ይሄ ነው ብሎ የምገልጽበት اما اراه يممለከተው في الصوره الثالثه በሶስተኛ ፎቶ ላይ يممለከተው ምንድነው ብሎ አሁን የጠቀምስ ነው ሁላችሁም የጻፋችሁት ማለት ነው طيب ወደሚቀጥለው በመንሄድበት ጊዜ ምንድነው ውጤት የምናገኘው ከዚህ ኑአብሩ አማ ነራሁ ኤው የምንመለከት ነገርም ኑአብሩ አማ ነራሁ ቢልከላሚ ኑአብሩ ማለት ግልጽ እናደርጋለን አማ ነራሁ የምንመለከተው ልክ አሁን ፋሚሊዎች ወይንም ቤተሰቦች ቁጭ ብሎ ተቀማምጦ ይያሉ ፎቶን በማየት ብቻ እንደ ጻፋችሁት ሁሉ ቢልከላሚ نعم በንግግር ነው ምን እናደርገው የምንገልጸው ማለት ነው በአይናችን የምናየው طيب اقرا مره اخرى والاهذ اقرا انبالو مره اخرى ሁለተኛ ጊዜ አነብና والاهذ الاهذ ማለት ምን ማለት ነው በትክክል በማንበብ አንዳንድ ነገሮችን እቀምሳለሁ ያኒ ከዛ ነገር መውሰድ ኡላሂዙ ማለት ያንን ነገር አይቶ አንድ ነገር ከዛ መውሰድ ከዛ አንድ ነገር ከዛ መማር አዲስ ነገር ማለት ነው ለምሳሌ አንነክለቱ ሙስሚራቱና يدعو الولد ربه የምንለው ወይንም ቅድም ያየነው እንመልከት እነዚህን ሁለት አነፍተ ነገሮችን ከዚህ ምንድነው የምንመለከተው ኡላሂዙ ማለት መመልከት ምን አይነት ጥቅም ያገኛለው ብሎ በትኩረት አንድ ነገር መመከረት ማለት ነው ለምሳሌ እዚች ጋር እንመልከት بارك الله فيكم طيب እዚች ጋር እንመልከት من كم كلمه يتكون الكلام او الجمله من كم كلمه كسنت قالات نو يتكونوا يمسبسبوا الكلام نغغر وهم انفتا نغر او الجمله جملهنا انفتا نغر مندنو يا عند عينت نو كلام جمله مالت عند انفتا نغر كسنت قالاتوش سبسم نو ميهونو من كلمتين او اكثر كولتنا وهم كولت يبلطه قالاتوش عند لا يمطونا من يفطرالو كلام يفطرالو مالت نو سلازي لمثالي النخله مثمره سنن سنت قالات نو يالن قال نو يالن 1 2 2 قال الله معناته ازيتش غاس يدعو 1 الولد 2 ربه 3 سلازي عند انفتا نغر ك 2 نا ك 3 بلاي ويم ك 2 بلاي كهونو የቃላት ስብስብ ነው የሚፈጠረው ለምሳሌ النخله بتشابل كلام ይሆናል نخله بتشابل نخله بتشابل አይሆንም طيب አሁን በጣም ጎበዝ ተማሪ ነው መፈልገው ስለዚህ هل افاد كل جمله معنى تاما
እነዚህ ጅምለቱ ነክለቱ ሙስሚረቱ የድዑ ወለዱ ረበሁ እነዚህ በሙሉ ማዕነን ታመተን ሙሉ አነብተ ነገር ሰጡ ወይ ወይንም ሙሉ የሆነ ትርጉም ሰጡ ወይ የምንል ከሆነ ገይረ ናቂስ ያልጎደለውን መልሱ የሚሆነ ነዓም ይሆናል ማለት ነው። እንግዲህ ሁለት ነጥቦችን ካወቅ በጥያቄ መልስ እዚህ ጋር ምን አለ ማዛ ቱሰመል ጅምለቱ ኢዛ አፋደት ማዕነ ታመ። ስለዚህ እዚች ጋር መጨረሻ ላይ ምን እናገኛለን? ማዛ ቱሰመል ጅምለቱ ኢዛ አፋደት ማዕነ ታመ። እንግዲህ አንድ አነፍተ ነገር ከሁለትና ከሁለት በላይ የሆነ የቃላት ስብስብ ትርጉም ከሰጡ ከላም ብለናል። ስለዚህ ምንድን ነው ብሎ ምን ተብሎ ነው የሚጠራው? ማዛ ቱሰማ ምን ተብሎ ነው የሚጠራው? ታዲያ ምንድን ነው ትርጉሙ? ማዛ ቱሰመል ጅምለቱ አንድ አነፍተ ነገር ኢዛ አፋደት ምን ስታደርግ ጥቅም ስትሰጥ ወይም ከሰጠች፣ አፋደት ማለት ከሰጠች፣ ማዕነን ታማ ሙሉ የሆነ አነፍተ ነገር የሰጠች እንደሆነ ያ ጅምላ ወይም ያ አነፍተ ነገር በአረበኛ ምን ይባላል? ቱሰማ ጅምለተን ሙፊደተን፣ ቱሰማ ተብላ ትጠራለች። ጅምለተን አነፍተ ነገር፣ ሙፊደተን ሙሉ የሆነ አነፍተ ነገር ተብሎ ይጠራል። ታይም የዛሬ ትምህርታችን የተማርነው ምን ይሆናል ማለት ነው? እዚች ጋ በደንብ ተመልከቱ። ኩሉ ከላሚን ሁሉም አነፍተ ነገር ወይንም ሀረጎች ቱከወኑ ትሰበሰባለች ሚን ከሊመተይኒ ከሁለት ቃላትና አው አክተረ ወይንም ከዛ በላይ። አንድ ይሄ መስፈርት ነው። አንድ አነፍተ ነገር በአረበኛ ከላም የሚባለው ከአንድና ከሁለትና ከሁለት በላይ የሆነ የቃላቶች ስብስብ መሆን አለበት። ያ ብቻ መሰባሰብ ብቻ ሳይሆን ወአፋደ የሰጠ እንደሆነ ማዕነን ታመ ሙሉ የሆነ ትርጉም የሰጠ ከሆነ ዩሰማ ተብሎ ይጠራል። ከላመን ሙፊደን ሙሉ የሆነ አነፍተ ነገር ወይንም ከላም ወይንም ምንድን ነው ጁምለተን ሙፊደተን ወይንም ጁምለተን ሙፊደ ተብሎ ይጠራል ማለት ነው። ይሄ ምንድን ነው? አሁን እስካሁን ካየነው ከተማርነው የምናገኘው ጥቅም ይሄ ነው። ነገር ግን በህግ ደረጃ እዚች ጋር ምንድን ነው የሚታየው? አልቃዒደ ቃዒዳ ማለት ህጎች በተመለከተ ምን ይሆናል? አልከላሙ ሁወ ወሲለቱና ሊተዕቢሪ አማ ፊ አንፉሲና ወአማ ነራሁ። አልከላሙ አነፍተ ነገር ወይም ሀረጎች ሁወ ወሲለቱና፣ ወሲለቱና ማለት መጠቀሚያ ነው። ሊተዕቢሪ ተዕቢር ማለት ምን ማለት ነው? ለመግለጽ። አማ ፊ አንፉሲና በልባችን ውስጥ ያለው ነገር። ለምሳሌ አንድ ጓደኛችን ገና መንገድ ላይ ስናገኘው አሰላሙ አለይኩም የሚለው ቃል ሰላምታ ለመስጠት መጀመሪያ ልባችን እናስባለን። ከዛ በኋላ በልባችን ምንድን ነው የምናስበው? አሰላሙ አለይኩም ለማለት ነው። ያንን ለማድረግ ምንድን ነው የምናደርገው? እጅ ብቻ ነው የምናወለበልበው ነው ወይ? አሰላሙ አለይኩም ለማለት አይደለም። ምን መሆለት አለበት? ከአንደበታችን የሚወጣ የቃላቶች ስብስብ አነፍተ ነገር ማድረግ አለብን። ስለዚህ ፊ አንፉሲና በልባችን ውስጥ ነው ውስጥ ምንድን ነው ያለው? አሰላሙ አለይኩም ለማለት ነው። ስለዚህ ምን እንጠቀማለን? ከላሙል ሙፊድ ተጠቅመን አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ ይሄ በልባችን ውስጥ ያለው ነገር ለመግለጽ። ወአማ ነራሁ ሁለተኛ ደግሞ ምንድን ነው የምንመለከተው? በአይናችን ገና ወይም መንገድ ላይ ስንሄድ የሆነ ምስል እናያለን። ከዛ በኋላ ለምሳሌ የሆነ ቦታ መንገድ ላይ ይሄን አይነ ስውር አይን የሌለው ሰው አጠገባችን ቆሞ ሽንት ቤት መጠቀም ይፈልጋል። የወንድና የሴት ምልክት አለው። ከዛ በኋላ የትኛው ልግባ ሲል የሴቱን ካየን ይሄኛው የሴት ሽንት ቤት ብቻ ነው
ወይንም ይሄ የሴት ሽንት ቤት ነው ብለን በአይናችን የምናየው ነገር በቃላቸው ስብስብ በአነፍተ ነገር እንገልጻለን ማለት ነው። ስለዚህ ንግግሮች ምንድናቸው? በልባችን ያሰምነውና በአይናችን ያየነውን የምንገልጽበት ነው። ስለዚህ ከዚህ ትርጉም ተነስተን አልከላሙ ከላም ማለት ምን ማለት እንችላለን ማለት ነው። አሁን ነቲጃ ላይ ደርሰናል፣ ቃኢዳ ላይ ደርሰናል፣ ህግ ላይ ደርሰናል። ገባችሁ? ያ የደረስንበት ህግ ምንድነው? አልከላሙ የሚለው ምንድነው የሚሆነው ማለት ነው። هو ከላም ማለት ما تكون የተጠራቀመ ነው የተገናኘ ነው من كلمتين ከሁለት ቃልና አው አክثر ከዛ በላይ መሰባሰቡ ብቻ ሳይሆን وافاد معنى تاما የሰጠ እንደሆነ معنى تام ሙሉ አነፍተ ነገር የሰጠ ከሆነ ويسمى جملة مفيدة ሌላ አጠራር ደግሞ የከላም ሌላ አጠራር ደግሞ جملة مفيدة ይሆናል ማለት ነው። ከባጩ ከላም ማለትም እንችላለን ወይንም جملة مفيدة ማለትም እንችላለን አንድ ነው ማለት ነው። ስለዚህ አንድ جملة مفيدة እስኪ ጻፉ ብላችሁና አንድ ከላም ጻፉ ብላችሁ ምን ይሆናል ማለት ነው? አንድ አይነት ሆኖ እናገኛለን። ስለዚህ የዛሬ ትምህርታችን የነበረው ምንድነው? الكلام المفيد كلام مفيد የሚለውን ወይንም جملة ማለት ምን ማለት እንደሆነ የተማርንበት ይሆናል ኢንሻአላሁ ተዓላ። የዛሬ ትምህርታችን እዚ ላይ እንጨርሳለን። ጥያቄ ካላችሁ መጠየቅ ትችላላችሁ باذن الله تعالى።